ባዶ ድርጅት ከፒኤፍአር በተገኘ የገንዘብ ድጋፍ ነው። አሱና ቲቪ ከኢትዮጵያ የሃይማኖታዊ ተቋማት ጉባኤዎች ጋር በመተባበር ዝግጅቶችን ወደ እናንተ እያቀረብን እንገኛለን። የዛሬው ፕሮግራማችን የሚሆነው ደግሞ ኤችአይቪ ቫይረስ በደማቸው ውስጥ የሚገኙ ወገኖቻችንን እነሱን ማግለል እንዴት ይታያል የሚሉ ርዕሶችን ያነሳ እንጫወታለን። ከዛ በፊት ግን ስቱዲዮ ላይ የሚገኙ እንግዶች አሉ። እንግዶችን በድጋሚ ላስተዋውቃችሁ ነው ወደ ውይይታችን የምናመራ ይሆናል። መርሐባ ሼክ፣ ራሳችሁን አስተዋውቁልን። ቢስሚላህ። ሼክ አደም ሐሰን ባላለሁ። በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቦሌ እስልምና ጉዳዮች ምክር ቤት ሰብሳቢ ነኝ። መርሐባ ሼክ አደም፣ መርሐባ፣ ራሳችሁን አስተዋውቁልን። መሐመድ ባላለሁ። ከኮተቤ አጠቃላይ ሆስፒታል ስነ አእምሮ ሕክምና ባለሙያ። መርሐባ መሐመድ። እንግዲህ ተመልካቾቻችን፣ የዛሬው ውይይታችን የሚሆነው ኤችአይቪ ቫይረስ በደማቸው ውስጥ የሚገኙ ሰዎች ማግለሉን እንዴት ይታያል የሚሉ ነገሮችን ያነሳን የምንወያይ ይሆናል። መሐመድ፣ ብዙ ጊዜ ጸረ ኤችአይቪ ቫይረስ በደማቸው ውስጥ የሚገኙ ሰዎች ራሳቸውን አሳልፈው የመስጠት ነገር ብዙ ጊዜ አይታይም። ማለት ኤችአይቪ ቫይረስ በደማችን ውስጥ አለ የሚለውን ነገር ለሰዎች ከተናገሩ በህብረተሰቡ ዘንድ የሚደርስባቸውን መገለል ከመፍራት አንጻር ራሳቸውን ይደብቃሉ ብዙውን ጊዜ ማለት ነው። እና ህብረተሰቡ ጋር ይሄ ከማህበራዊ ኑሮም ጋር እንገለላለን የሚል ፍራቻም አለ፣ ፍቅርም ይቀንስብናል የሚሉ ፍራቻዎች አሉ። እና እንዴት ነው ማግለል ማለት ምን ማለት ነው? ምንድን ነው ያው ኤችአይቪ ቫይረስ ያው በሀገራችን በ1970ዎቹ እኔ የገባው ከኤችአይቪ የበለጡ ብዙ በሽታዎች ቢኖሩም ብዙ ጊዜ ስለ ኤችአይቪ ስለሚወራ ኤችአይቪ ቫይረስ አንድ ሰው አለበት ከተባለ በማህበረሰባችን የተለያዩ አዋየርነስ ስላልተፈጠረ ኤችአይቪ ቫይረስ የተያዙ ሰዎች ምንድን ናቸው ወይስ ምን መደረግ አለበት? በእርግጥ ማህበረሰባችን የኤችአይቪ መተላለፊያ መንገዶችን በደንብ ቢያውቅም መገለል እስካሁን ድረስ አለ። እንግዲህ ቻው መጀመሪያ አንድ ሰውኛ መገለል ማለት ምክንያታዊ ያልሆነ ያለ ምንም ምክንያት አንድን ሰው ከማህበራዊ ከሶሻሊ እና ከኢኮኖሚያዊ መስተጋብሮች ውስጥ የምናገለው ከሆነ ያን ሰው መገለል ደርሶበታል እንላለን። እንደው ምንድነው እኔ ያጋጠመኝ የሆነ ሰው በስራ አጋጣሚ ነው። ባለቤቱ በሆነ ምክንያት ባለቤቱን ያጣ ሰው ነው። በማህበረሰቡ ላይ ምንድነው የተደረገው ኤችአይቪ ቫይረስ ነው የሞተችው ባለቤቱና እሱ ይኖርበታል በሚል ሲወራ ስለሰማ በዛ ምክንያት ፍርሃቱን አድሮበት ሰውየው አንዳንድ ነገሮች ቦታዎች ላይ አይገኝም ነበር በእድር በተለያዩ ነገሮች እና ራሱን ያገላል ሰውየው። ያው ስለተወራ ማለትም እንደዛ ተብሎ ማህበረሰቡም ያው ለሱ ያላቸው ትኩረት ምናምን እየቀነሰ ሲመጣ ራሱን ከማግለሉ የተነሳ በጣም ለረጅም ሰዓት ራሱን አገለለ ከማህበረሰቡ ማለት ነው። ማህበረሰቡም ሲያገለው የሚወራውም ይሁን ስለነበረ ምንድነው የሆነ ያ ሰውዬ መጨረሻውኑ ለድብርት ነው ዲፕሬሽን ዴቨሎፕ አድርጎ ነው ወደ ህክምና ተቋም መጣው። እኛ ጋር ሲመጡ በዛ ሂስትሪ በመወስድበት ሰዓት ነው በደም ሲያወራኝ ምርመራ ሲደረግለት ሰውዬው ኤችአይቪ ቫይረስ በደም ውስጥ አልተገኘበትም። ያው እሷ በምን እንደሞተች እኛ ማረጋገጫ ባይኖርንም ያው በነገረን እሱ ህመም ኤችአይቪ ጋር የተገናኘ አይደለም እሱ በነገረን እሱ ምርመራ ተደረገለት። በሁለት ሳምንት ቀጠር ነው በሶስተኛው ወሩት መጥቶም ክትትል እየተደረገለት ስነ አእምሮ ክትትል ስለነበረው ምርመራ ተደረገለት ቫይረሱ ወደም ውስጥ የለም። ስለዚህ ይሄ ማግለል የሚባለው ነገር ኢቨን የአእምሮ በሽታ እስከ ማምጣት ደረጃ ይደርሳል ማለት ነው። ማለት እየተደረገ ያለው ነገር ከባድ ነገር ነው ማለት ነው። ስለዚህ ህብረተሰቡ ዘንድ ያለው ስለ ኤችአይቪ ቫይረስ አመለካከቱ ትክክል አይደለም ማለት ነው። ግንዛቤ መፍጠር ይጠበቃል። ያው ያ ማለት ምንድነው በፕሮፖጋንዳ አሁን ሰው እርግጠኛ ባልሆነ ነገር ሰውየው ላይ የደረሰውን ተጽዕኖ ነው። አንድ ሰው በምናገልበት ሰዓት ያ ሰው ወደ ሌላ ህክምና እንዲዳረግና ሌላ ህመም እንደተጋለጠ ነው የሚያመለክተው ያ ማለት ነው። አንድ ሰው ከኤችአይቪ የበለጡ ምሳሌ አስፈሪ የሆኑ እንደ ሄፓታይተስ ቫይረስ አሉ። በጣም ትራንስሚሽናቸው በጣም ሀይ ነው። በጣም
በጣም ሃይ ፕሪቫለንስ ሬት አለው በተለይ አዲስ አበባ ላይ በጣም ሃይ ፕሪቫለንስ አለው ሰዎች በሄፓታይተስ ቢ ፖዚቲቭ ሰዎች በጣም ብዙ ነው ቁጥራቸው ማለት ነው ልክ እንደ HIV የሚተላለፉ ናቸው እነዚህ በሽታዎች ማለት ነው ግን አሁን ምንድነው HIV በጣም ስለሚወራ ይገለላሉ እነዛ ሰዎች ማለት ነው በመገለላቸው እንኳን ምስጥራቸውን እንዳይወሩ ድጋፍ እንዳይደረግላቸው ራሳቸውን የመደበቅ የመሸሽ እንትን ይወራቸዋል ወደ ተቋም ሄደው እርዳታን እንኳን እንዳያገኙ ማለት ነው ያ ማለት እንግዲህ ማህበረሰቡ ጋር ግንዛቤ እጥረት አለ ማለት ነው እንደውም የሆነ ሰዓት ላይ የሆነ ጥናቶች የተደረጉ ጥናቶች ነበሩ ማህበረሰብ ውስጥ ያለው ግንዛቤ ምን ይመስላል ስለ HIV ቫይረስ የሚለና የተወሰኑ ጥያቄዎች ተጠይቀው ነበር እንደዚህ ህፃናት የኤችአይቪ ቫይረስ በደማቸው ውስጥ የሚገኙ ህፃናቶችና ኤችአይቪ ቫይረስ በደማቸው ውስጥ የማይገኙ ህፃናቶች አንድ ላይ ትምርትን ቢማሩ ምን ችግር አለው የሚል ለህብረተሰቡ ጥያቄ የተሰራ የሆነ ጥናት የተሰራ ነበር ነው ያ ጥናት እንደሚያመለክተው 35% ያክል የሚሆኑ ሰዎች ወንዶች አብሮ መማር የለባቸውም የሚል አመለካከት ነበራቸውና ወደ 53% የሚደርሱ ሴቶችም ለክ እንደዚሁ ህፃናት አብሮ መማር የለባቸውም የሚል አንዳንድ ጥናቶች ነበሩ ለክ እንደዚሁም በሌላም የተሰሩ ነበሩ እንደዚህ ለምሳሌ አንድ ነጋዴ ቢኖር ቫይረሱ በደም ውስጥ የሚኖር ነጋዴና ቫይረሱ በደም ውስጥ የማይኖር ነጋዴ ቢኖር ከየትኛው ሱቅ ሄደህ ትገዛለህ የሚል ጥያቄዎች እየተጠየቁ ወደ 55% የሚደርሱ ሴቶች ቫይረሱ ካለበት ሰው አንገዛም ነው ያሉት ያ ማለት ምንድነው አሁን ማህበረሰቡ ጋር ብዙ የችግሮች አሉ የግንዛቤ ችግሮች እንግዲህ ሂደሱክ በመግዛት HIV ቫይረስ አይተላለፈም ህፃናት አብሮ በመጫወት አብሮ በመብላት ሊሆን ይችላል አብሮ በመዋል ሊሆን ይችላል እንደማይተላለፍ ነው HIV ቫይረስ እና እንግዲህ ማህበረሰቡ ጋር በደንብ ትኩረት ተደርጎ መሰራት አለበት ብዬ አስባለሁ ሼክ ወዳንቱ ለመለስ ነው በእስልምናችን እንዴት ይታያል አንድ ሰው HIV ቫይረስ በደም ውስጥ ስላለ ብቻ ይህንን ሰው ማግለል እንዴት ይታያል بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم بسلمناچن بشريعتچن انديت يتايال ماغلل قالكو ظلم نو ظلم نو الله عادل يونه جيتا نو ايهم بشيتا ايه سو بشيتاو انديت املكتو الله مسله وندم خالد መጀመሪያ ጦር ከፈታው ወሬ ይፈታው ይበልጣል የሚል ኢትዮጵያዊ ቢሂላል መጀመሪያ HIV AIDS በሽታ ወጥቶ ኢትዮጵያ ላይ መዳኒት ያልተገኘለት በሽታ ወጣቱን አዛውንቱን ሁሉን ረፈረፈ በምን እናስቆመው ተብሎ ወደ ዘመቻ በሚገባበት ጊዜ ፍጹም በሽታውን አይደለም ስሙን እስከምንፈራ ድረስ ተሰራ አይተዋል ስሙን ጭምር እስከምንፈራ ድረስ ተሰራ ፕሮፓጋንዳ ማለት ነው ከዛ በኋላ አሁን የኔ ወንድሞቼ ሼኾች በርግጠኝነት ነው ምነግርህ ፍቃደኛ አይደሉም እንደዚህ ትልልቅ ሚዲያ ላይ አይደለም አበብ ባለ መድረክ እንኳን ስለ HIV AIDS መስጊዳቸውን ወይም ተቋማቸውን ወክለው እንዲህ ለመጫወት ፍቃደኛ አይደሉም ለምንድን ነው በህብረተሰቡ ላይ ጥሎት የሄደው ጠባሳ በጣም ከባድ በመሆኑ ነው ከዲኑ አንጻር ስንመለከተው ዙልም ነው ዙልም ነው ዙልም ነው ሰውየው አላሁ ጀለ ጅላሉሁ ቀደራ ቀዳና ቀደር የምንለው ነገር አለ ፈልገህ የምታመጣው ነገር አይደለም በሽታው ልብ ብለዋል አሁን ይሄ ሰሞኑ ዓለምን ያንቀጠቀጠ በሽታ አውቶቡስ ላይ ተሳፍረህ አንድ ሰው ሲያስነጥስ ምናልባት ሁሉንም የማግኘት እድሉ አለ HIV AIDS እንደዛም አይደለም ፈልገህ አንተ እንትን የምትለው አይደለም ብቻ አንተ ፈልገህ የምታመጣው አይነት በሽታ አይደለም እንትኑን ለእናንተ ልተው የመተላለፍ ባለሙያዎቹ ሁሉንም ለባለቤቱ ኢጣ ሁሉ ዚ ሐቅን ሐቀው ይባልና ለባለቤቱ አህሉን ተው በሽታው እኔ ፈልጌ ካላ መጣሁት እኔ እንደ ሙስሊም ነብያችን አለይሂ ሰላቱ ወሰለም አንድ ሰው አሉ ምንም ነገር ሙሲባ ቢገጥመው
ይሄ ሙሲባ ሞት ሊሆን ይችላል፣ ንብረት መውደም ሊሆን ይችላል፣ ህመም ሊሆን ይችላል፣ እንቅፋት ሊሆን ይችላል፣ እሾህ ሊሆን ይችላል። ይሄ ሙሲባ በገጠመው ጊዜ ኢና ሊላሂ ወኢና ኢለይሂ ራጂኡን ብሎ ወደ አላህ ኢህቲሳብ ባደረገ ቁጥር ሰውየው ያመመው ህመም ለወንጀሉ መታጠቢያ ይሆናል ነው ያሉት። ስለዚህ ይህ በሽታ አንተ ፈልገህ እስካላ መጣው ድረስ ማህበረሰቡ አይፈረድበትም። ሙጅተማዓችን ማህበረሰባችን ሙጅተማል ሙሐፊዝ እንለዋለን እንግዲህ በአረብኛ በዘመናዊ ቋንቋ ምን እንደምትሉት አላቅም። ወግ አጥባቂ ያበውን ባህል ሲወርድ ሲዋረድ የመጣውን ነገር የሃይማኖታዊውን ነገር አጥባቂ ማህበረሰብ ስለሆነ እንጂ በዲኑ ኤችአይቪ ያዘ፣ ጉንፋን ያዘ፣ ምን ያዘ፣ ኮሮና ያዘ፣ ምን ያዘ፣ እኛ የተሰጠን ነገር حق المسلم على المسلم 60 او في روايه 50 فاذا مرض فاوضح سويو يتامم غزي اندوم لتاغلو አይደለም ልትንከባከበው ቤቱ ሄደህ ልትጠይቀው ሰውየውን ሄደህ የጠየቀው ጊዜ በቀን ከሆነ እስከሚመሽ ከመሸ እስከሚነጋ ድረስ 70000 መላእካ ባንተ ላይ ረህማ ሰለዋት ሲያወርድ እንዳደረ صحيح በሆነ ሐዲሳቸው ነብያችን እንነግረውናልና ይሄ ማግለል የሚባለው ነገሮቹን እንመልከታቸው ለይተን ይሄውን ሙቃጣት ሲያሲ እንለዋለን። አሁን በህንድ ሀገር ላይ ሂንዱሶች ሙስሊሞችን ስለጎዱ የእስላሙ ሀገር ዓለም እንደዚህ ኢምፖላይ ሰራተኞችን ፈጽሞ ከዛ ተቀብለን አናሰራም፣ የህንድን ንብረት የህንድን ምርት አንጠቀምም አሉ። ይሄ ፖለቲካዊ እምድምታ አለው የመቆርቆር ገብቷል። ፖለቲካል ቤኔፊት አለው ትርፍ አለው። እስራኤሎች ፍልስጤሞችን በሚያጠቁ ጊዜ የእስራኤልን ምርት አንጠቀምም በፖለቲካ በኢኮኖሚ በምን ስለሚመጡ እነሱ ለዚህ የመልስ ምት ከሆነ አህለን ወሳህለን። አንድ ያላህ ባሪያ አንድ ምስኪን በበሽታ ስለተጠቃ ብቻ ከሱ ጋራ ከተገናኘው በሽታው ይዘኛል አንድ ነው። ይሄ እንትን ያለው ፍርሃት ነው جہል ቢሆንም ከስልም ከይ ወይ መጠየቅ ነው ወይ ማወቅ ነው። ካለ በለዚያ ግን ሰውየው ጋራ ግንኙነት ሰውየውን ስለጠየቀው ጊዜ ራሱ እኮ አንተ የምትገለልበት ነገር እኮ አለ። ስለዚህ እነዚህ ነገሮች ሁሉ ዙልም ናቸው ከሸሪዓችን ሲታዩ። ኦኬ መርሐባ ሸይኽ ባረከላሁ ፊክ። ያው ዲን الاسلام እንግዲህ በኖርማሉም ቀን በአፍያም ጤናው በተጠበቀ ሰዓት መረዳዳትን ያዛል። እንደዚሁም ደግሞ በችግር ሰዓት በይበልጥ እንደውም ከጎናቸው ሆነን ልናግዛቸው ይገባል ማለት ነው። መሐመድ ወደ አንተ ለመለስና በመገለላቸው ምክንያት ምን አይነት የስነልቦና ጥቃት ይደርስባቸዋል? አዎ ያው ቀድም ለመነካካት ሞክረውሉ አንድ ሰው ስናገለው ለድብርት ለተለያዩ ለኢኮኖሚያዊና ማህበራዊ ቀውሶች ይዳረጋሉ። ያ ማለት ምንድነው ለረጅም ሰዓት ያን ራሳቸውን በሚያገሉ ሰዓት የውስጣቸውን ያለው ችግራቸው ነው። አንድ ሰው እንኳን ማይካፈለው ሰው ባለማገኘቱ ለረጅም ሰዓት ራሱን አገለለ ማለት ያ ሰው ቀስቀስ ይያለ ወደ ድብርት ነው የሚገባው ማለት ነው። አንድ ሰው እንኳን ሶሻል ኢንተራክሽን ጉድ መሆን አለበት ወድብርት እንኳን እንዳይገባ አንድ ሰው ማለት ነው። ስለዚህ ከሶሻል ከማህበራዊ አቀብናቸው ማለት እነዛ ሰዎች ወደ ዲፕሬሽን ነው እየተጋለጡ የሚሆኑት። ለሌላ በሽታ ተጋለጡ ነው። አዎ ለስነ አምሮ እክል የመጋለጥ እድላቸው በጣም ሰፊ ነው የሚሆነው እነዛ ሰዎች ማለት ነው። ያው ቀደምትም ብየዋለሁ ምሳሌ አንድ እንጀራ ጋግራ በመሸጥ ምትዳደርና ልትኖር ትችላለች እና አሁን እሷ HIV ከጤና ተቋም መድኃኒት ታመጣለች እኮ የማራዘኛ እንጀራ ከሷ እንዳገዙ እንደዚህ የሚባል ነገር አለ። እነዚህ ሰዎች HIV እንኳን መድኃኒት ገና HIV ቫይረስ ሲገኝባቸው የምክር አገልግሎት ያገኛሉ። ስለ HIV የመተላለፊያ መንገዶች ጥንቃቄዎች ምን መደረግ እንዳለበት HIV ካልተያዘው ማህበረሰብ በጣም የተሻለ እውቀት አላቸው የምክር አገልግሎት በጣም ያገኛሉ እና ማህበረሰቡ እንደሚጠብቁ በደንብ ነው የምክር አገልግሎት የሚሰጣቸውና
ራሳቸው በጣም ከነሱ ካልተያዙ ይበለጣ እንዳያስተላልፉ በጣም ያስባሉ እና ያን እንጀራ ጋግራ በመሸጥም ተተላለፈ አንድ ትንናት አገር ለማት እንደዚህ ያረጋናት ማለት ለኢኮኖሚያዊ ማህበራዊ ቀውስ ተዳረገች ማለት ነው። ስለዚህ አንደኛው ምንድነው አብዛኛው የስናምሮክን በአላደጉ ሀገሮች ላይ በጣም ይበዛሉ ከአመጋገብ ስርዓት እንዲሁም ይችላል በከማግለል በኢኮኖሚ ችግር ስናምሮክር ራሱ እንዲሉ ይችላል። ስለዚህ ለማህበራዊና ለኢኮኖሚ ቀውስ አዳረግናቸው ማለት ነው በቀላሉ እነዚህ ሰዎች ማለት ነው። ስለዚህ ያ ማለት እንደገና ለስናምሮክል የተጋለጡ ነው የሚሄዱት እነዚህ ሰዎች ማለት ነው። ስለዚህ ማግለል ምን አይነት ሪስክ እንዳለው ማህበረሰቡ አውቆ ማግለል እንደለብን ከነሱ ከኤችአይቪ ከለለባቸው ሰዎች ያለባቸው ዕቀቱ በደንብ አላቸው አው በጣም አላቸው እንደውም ቀደም እንዳልከው ሌሎችን ሰዎች ላለመጉዳት በጣም ብዙ ጥንቃቄ ያደርጋሉ። በነገራችን ላይ ማህበረሰቡ ጋር የእውነት ዕውቀት የማስጨበጥ ስራ ቢሰራ ማለት ኤችአይቪ ቫይረስ አብሮ በመግለጥ ሱቅ ከፈተ ሰው ሄደ ሱቅ በመግዛት አብሮ በመጫወት እንደማይተላለፍ ማስተማር ከተቻለ ግንዛቤ መፍጠር ከተቻለ ምንም ችግር የለውም አብሮ ሶሻል ላይፋቸውን አንድ ላይ መከተል ይችላሉ ብዬ አስባለሁ። አንዳንድ ጥናቶች ምን ያሳያሉ የኤችአይቪ ቫይረስ በደማቸው ውስጥ የሚገኙ ወገኖቻችን ላይ ምን አይነት መገለል ይደርስባቸዋል የሚለውን ጥናት ተደርጎ ተሰርቶ ነበር ካሁን በፊትና ወደ 60% የሚሆኑ ሰዎች ሲናገሩ ምን ይላሉ ይህ ማሽሟጠጥ የሚባለው ነገር ማግለል የሚባለው ነገር ይደርስብናል በእኛ ላይ ይላሉ። ወደ 35% የሚሆኑት ደግሞ ከዚህ በተጨማሪ ኢቨን እስከ መሰደብ ደረጃ እንደርሳለን ይላሉ። ምናልባት በችግር በመናም በተለያዩ ምክንያቶች ሊሆን ይችላል ለምሳሌ ወደ ሴክስ ወርከር ምናም ሊገቡ ይችላሉና በዛ አይነት ምክንያት ቫይረሱ በደማቸው በመኖሩ ብቻ የሚሰደቡ ሰዎች አሉ። ግን ከዚህም በበለጠ ደግሞ በጣም ያሳዝነው ከሃይማኖት ተቋማቶች ጋር ራሱ ኢቨን ማምለኪያ ቦታዎች ላይ እስከ መገለል ደረጃ የሚደርሱበት ሁኔታዎች አሉና ሼክ ወዳንቱ ለማለስና እንዴት ነው ይህ ማግለል የሚባለው ነገር ለመከላከል ምን አይነት ስራዎችን ሰርታችኋል እንዴት ነው ለመስራት ያሰባችሁት? مرحبا ወደ እምነት ተቋማት ወደ መሳጅዶቻችን ሰዎች በሚመጡበት ጊዜ የኤችአይቪ ተጠቂ ነኝ ብሎ እንደዚህ እንትን ረህመት አድርጉልኝ ሙሳፊር ነኝ እንደዚህ ቤቴ ተቃጥሎብኝ ንብረቴ ወድሞብኝ እንደዚህ መሬት ላይ ያሉት ምክንያቶች ይደረድርና ይመጣል አንድ ሰው ሐዛሪ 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 እቺ ቃል ቀይ መስመርናት አይጠቀሙት እስከምን ድረስ ነው ማለት ነው ይሄ ሰውዬ የኤችአይቪ ተጠቂ ነኝ እባካችሁ እርዱኝ ቢል አንድ ሰው ተነስቶ ለሱ እጁን አይዘረጋል እንደውም ይውቀታል ለምን ገባ ዲግቢ ነው የሚባለው ይሄን ነገር በራዋ ማስተማር ይቻላል اللهم صل على سيدنا محمد ا انيا مسلموت مخونه تقواماتين اسلامنا تقوامات كما هبرسبو اكل نو سلازي انيا بارتس اوف سوسايتي سلاهون انيا راساتين አሊሞቻችን መሻይኮቻችን ትልልቆቻችን በዚህ ነገር ላይ አቅጣጫ አስቀምጠው እንዲሰሩበት ይፈልጋለሁ እኔ። እስካሁን ድረስ መንግስታዊ ያልሆኑ ድርጅቶች መንግስታዊ ድርጅቶች በሴሚናር መልክ اللهم በሴሚናር መልክ ከሀገሪቱ ከተሞች አንዱ ላይ እንሰበሰብና እንደዚህ በክፍለ ከተማ በዞን በክልል ደረጃ ያለን አማራሮች ተቋሙ መሪዎች እንሰባሰብና ይሄ ነገር ለ2-3 ቀን ለሳምንትም አዌርነስ ይፈጠራል። በርግጠኝነት ለነግርህም ይችላል ግን ወደ ተማህበረሰባቸው ወደ የመስጊዶቻቸው ወደ የተቋማቻቸው ተመልሰው ይሄንን ከዛ የቀሰሙትን ትምህርት ይህንን አዌርነስ ለማህበረሰባቸው የሚሰጡት ከመቶ አንድም አለ ብያል ገምት። ራሳቸው ሼሁ ራሳቸው ቄሱ ራሳቸው ፓስተሩ አብረን ነው መንሰራው እንግዲህ በሃይማኖት ተቋማት ጉባኤ የመገለል የመወገዝ አደጋ ይደርስብናል የሚል
ትልቅ ስጋት ስላለ መስጊዳችን ላይ የመጣ የኤችአይቪ ተጠቂ ቦታ የለው አሊሙማ እንዴት ተደርጎ አይታሰብም እንጂ ኤክስፔክት አይደረግም። ስለዚህ አሁን ትላንት ዛሬ ትላንት አይደለም፣ ቀኑ ተለውጧል። ዘመኑ የሳይንስ ነው፣ የቴክኖሎጂ ነው። ዲናችን ደግሞ ሳይንስ ነው። አልহামዱሊላሂ ረብል ዓለሚን እጅግ በጣም ቅርበት አለው። ዲናችን የተመከረ ነው። ቁርአናችንም ሆነ ሐዲሳችንን ሳይንስ መጥቶ ደገፈው እንጂ የጣለው ቦታ ላይ አልሰምቼ አላቅም። እኔ እንግዲህ ኢልሙ ሰፊ ቢሆንም ምርምሩ ሰፊ ቢሆንም ሳይንስን በላቦራቶሪ ውስጥ ገብቶ ያረጋገጡት ነገር ቢኖር ከትንሿ ከውሻ በሽታ ከሃይድሮፎቢያ ጀምሮ ነብያችን አለይሂ ሰላቱ ወሰላም ነጃሳ ወፍራሙ ነጃሳ ነጃሳ ገሊዛ እንለዋለንና በአፈር የማጠቡ ሚስጥር ሲመረምር ሉዊስ ፓስተር ውስጥ የሚሰራው ምሁር አፈር የትኛውም አፈር ውስጥ የዚህ በሽታ ተቃራኒ የቫይረሱ እንዳለ ደርሶበት ለዓለም ይፋ እንዳደረገ የነብዩ ሰለላሁ ዐለይሂ ወሰለም አቅጣጫዎች የነብዩ ሰለላሁ ዐለይሂ አስተምህሮቶች ሳይንሱን ሲደግፉ እንጂ ሲቃረኑ ስላላየን ሺኮቻችን አሊሞቻችን ትልልቆቻችን በዚህ በኩል አቅጣጫ ቢያስቀምጡና ብንሄድበት በጣም በአጭር ጊዜ ለውጥ እናመጣለን ብዬ ተስፋ አደርጋለሁ። مرحبا بارك الله فيك شيخ ترى حساب ما نساچوት ይሄኛውም የማህበረሰብ ጉዳይ መወያየትና መግባባት መማማር ከተፈጠረ ህብረተሰቡ መቀየር ይችላል። በተለይ ደግሞ ሀበሻ ላይ የእምነት አባቶች በጣም ትልቅ ቦታ አላቸው። የመሰማት ድላቸው በጣም ሰፊ ስለሆነ የእምነት አባቶች ጋር ትልቅ ስራ ቢሰራ ትላልቅ ለውጦችን ማምጣት ይችላል ማለት ነው። مرحبا شيخ محمد ወደ አንተ ልመለስና እንደ ስነ ልቦና ባለሙያ ማግለል የሚባለው ነገር ለመከላከል ምን አይነት ስራዎች መሰራት አለበት? ያው ምንድነው በማህበረሰብ ውስጥ አዌርነስ ክሬሽን መፍጠር ነው። በእርግጥ ያው ኤችአይቪ መተላለፊያ መንገዶች ምን እንደሆኑ ወረሰባችን ያቃል ያስባሉ። ምክንያቱም ብዙ ጊዜ በሚዲያዎችም ስርጭቱን ነው እንጂ አልገጣ ነው መተላለፊያ መንገዶቹ ብዙ ይነገራሉ። በማስዋቂያ መንገድም አለ፣ በተለያዩ በሊፍሌት በእምና በተለያዩ ነገሮች ተሰራጫሉ። ሁሉም ሰው በበራሪ ጽሁፎች በተለያየ ነገር ተነላሉ ያውቃል ወጣንቀው ማለት ነው። ዋናው መሰራት ያለበት ስርጭቱን በመክታት አልቻልንም። ማህበረሰባችን ላይ ኤችአይቪ ቫይረስ በደማቸው ውስጥ ያለባቸው ሰዎችን በማግለል የሚደርስባቸውን ችግር ህብረተሰቡን ማስረዳት ነው። እነዛን ሰዎች መጠየቅ ማንከባከብ እንዳለብን ያመለካከት ለውጥ በማህበረሰባችን ውስጥ እንዲመጣ ማድረግ። ይሄ ደግሞ እናማናቸው የሚሰሩት የሚባለው ምንድነው ከህብረተሰቡ ጋር አቀርቡ ነው የሚሰሩ የጤና ኤክስቴሽን ባለሙያዎች አሉ። በየሁሉም ክፍለ ከተማ ወረዳዎች በየወረዳ ጤና ጣቢያ ባሉት ብዙ ጤና ኤክስቴሽኖች አሉ። እነዛ ከህብረተሰቡ ጋር ነው ብዙ ስራዎችን የሚሰሩት ማለት ነው። ለነዛ የስነ ልቦና ትሬኒንጎች መስጠት የማብቃት ስራ በሚሰሩበት ሰዓት እንደዚህ አይነት ነገሮችን ለማህበረሰባችን ግንዛቤ ማስጨበጥ፣ ሚዲያዎችም ደግሞ እንደዚህ አይነት ነገሮችን መስራት። ምክንያቱም ቢያንስ እንኳን እነዚህ ሰዎች ትንሽ በቫይረሱ በተለይ በደማቸው ውስጥ ረጅም ሰዓት የቆዩ ቶሎ ፈጥኖ መድኃኒት ያልጀመሩ ሰዎች ቫይራል ወድምነው በደማቸው ውስጥ ይበዛ ሰዎች ስለዚህ አቅማቸው እንኳን ቫይረሱ ትንሽ ደከም ያሉ ሰዎችን ማገዝ እንዳለብን በተለያየ ነገር በስራም ሊሆን ይችላል በተለይ ባለን ነገር ቴክኒካሊ እነዛን ሰዎች ድጋፍ ማድረግ እንዳለብን ለህብረተሰባችን ግንዛቤ የማስጨበጥ ስራ ሁሉም ስቴክሆልደሮች ይህን ስራ ኃላፊነት ወስደው መስራት አለባቸው ያስባሉ። ኦኬ مرحبا محمد ያው የተነሱ ሐሳቦች በቃ መደረግ ያለባቸው ሐሳቦች ናቸው። መጀመሪያ ላይ ያው እንዳልከው ህብረተሰቡ ዘንድ በቃ አዌርነስ ክሬት መደረግ አለበት። ቀደም ያልኩት ጥናቶች አሉ። ይሄ አብሮ በመጫወት ትምህርት ቤት ላይ አብሮ በመማር ሱቅ አብሮ ሄደ በመግዛት አብሮ በመብላት በዚህ ነገሮች እንደማይተላለፍ መተላለፊያ መንገዶችን በማስተማር መጀመሪያ ማህበረሰቡ ጋር
ትልቅ ስራ መስራት አለበት ብዬ አስባለሁ። ሌላው እንደ ተጨማሪ ደግሞ በማግለል በኩል በሚለው ይሄ ጸረ ኤችአይቪ ቫይረስ በደማችን ውስጥ የሚገኙ ሰዎችን ማግለል እንደማይቻል የወጣ ፖሊሲ ያለና ያ ፖሊሲ ደግሞ ታች ድረስ ወርዶ ተፈጻሚ ቢሆን ብዙ አይነት ለውጦች ማምጣት ይቻላል። ሌላው እንደዚሁ የጸረ ኤችአይቪ ቫይረስ በደማቸው የሚኖሩ ሰዎች ራሳቸው ሚዲያ ላይ ወጣው በቃ እነዚህም ሰዎች መድኃኒቱን በትክክል የሚወስዱ ከሆነ ለከ እንደማንኛውም ሰው ጤናማ ህይወት መኖር እንደሚችሉ በሶሻል ሚዲያዎች የወጡ ራሳቸው ማስተማር ቢችሉ ምክንያቱም የሰው ልጅ ከመነገሩ የተሻለ ራሱ ቫይረሱ አለብኝ ብሎ ወጡ ቢያወራ እነዚህ ነገሮች ቢለመዱ ትላልቅ ለውጦች መምጣት ይቻላል። ሌላው ተጨማሪ ብዙ ጊዜ በሶሻል ሚዲያ የሚተላለፉ ሐሳቦች አሉ። አንዳንድ አስተማሪ ነገሮችን ስለ ኤችአይቪ ቫይረስ መተላለፊያ መንገዶችን አንዳንድ ሶሻል ሚዲያ ምንሰራ ሰዎች እነዚህን ስራዎችን ብንሰራ ማስተላለፍ ብንችል ትላልቅ ለውጦችን ማምጣት ይቻላል ብዬ አስባለሁ። ሼክ እንደ ማጠቃለያ መጽሐፍት ሐሳብ ካላችሁ መሐመድ ይካለ ምንለው ነገር ህብረተሰብ ወነትክን ነው አንድ የአረቦች አባባል አለ የሐዲስ አይደለም لا تسأل من الطبيب انما اسأل من المجرب የሚባል ነገር አለ። አንድ ስለ አንድ መድኃኒት ለምሳሌ ከሐኪሙ የተሻለ ወቀቱ ያለው ውጦ ያለው ወይ ተወቅቶት ያየ እንትኑን ኤክሰርሳይዙን የኖረው ሰው ነው የሚያውቀው። ስለዚህ እንደዚህ ዲየ እንትኑ ቪክቲሞች ወጥተው እኔ እኮ እንደዚህ እኔ ያህል ጊዜ ራሴን ጠብቄ ማህበረሰቡን ጠብቄ ሀቅን ጉረቤቴን ጠብቄ እንዲህ ኖር ያለው መኖር ይቻላል በቃ አላህ ካመጣው በፍቅር አብሮ መኖር ይቻላል ብሎ እነሱ ቢያስተምሩ እነሱ ያስተማሩት እኛ ደግሞ ከጆሮአችን ይልቅ አይናችንን ነው የምናምነውና ፊለፊት ማየት ማመን ነው ليس الخبر كالمعاينة يبالالنا ማየት እንደ መስማት አይደለምና በደንብ ይታመናል በዚህ ቢሰራ ጥሩ ነው والله اعلم مرحبا شيخي محمد مستاسترልፉ የነጽረሻ መልእክት ካለ ያው እኔ ማስተላልፉ መልእክት ምንድነው እነዚህ በደማቸው ውስጥ ኤችአይቪ ቫይረስ ያለባቸው ሰዎች የኛ ወንድሞችና እህቶች አባቶችና እናቶች ናቸው። ስለዚህ ልክ እንደዛ ልናስብላቸው ይገባል እነሱም ልናገላቸው ይገባል የምንችለውን ያክልኛ ያለንን ድጋፍ ለነሱ ድጋፍ ማድረግ አለብን መስጠት አለብን ልክ እንደቤተሰባችን ማየት አለብን። የተለዩ ሰዎች አይደሉም ከየትም የመጡት አይደለም ይሄን ነገር ያው ሳይታሰብ ነገሮች ሊፈጠራሉ ግን እነዛ ሰዎች እንደራሳችን እንደቤተሰብ አድርገን መንከባከብ አለብን ነው። ሌላው ምንድነው ተጨማሪ በአሁኑ ሰዓት በጣም ልንገታው ያልቻል ነው ግን ሊገታ የሚችል ሆኖ በሳናቀው በጣም ሳይለንት መንገድ በተለይ በወጣቶች ላይ ኤችአይቪ ቫይረስ በጣም እየተስፋፋ ነው ያለው በኮሌጅ በዩኒቨርሲቲ በትምህርት ቤት በተለያዩ እንትኖች ከተለያዩ ሱስ የሰብስታንስ መጠቀም መብዛት የተነሳም እነዚህ ወጣቶች አንድ ሰው ኤችአይቪ ቫይረስ በደም የለብኝም የሚለው ከተመርምሮ ራሱን ካወቀ በኋላ ነው እንጂ ማንንም ሰው ቫይረሱ በደም ውስጥ የለም ማለት አይችልም። ተመርምሮ ራሱን ካወቀ ነው የለብኝም ማለት የሚችለውና ማንኛውም ሰው ራሱ መመርመር እንዳለበት በየሶስት ወሩ ቢያንስ ለዛ በየስድስት ወሩ መመርመር እንዳለባቸው ራሱ ሁሉ መጠንቀቅ ራሱ መታቀብ እንዳለበት ከዚህ ከቫይረስ ራሳችንን ጠብቅ ብዬ ለህብረተሰባችን አስተላልፋለሁ። ኦኬ مرحبا محمد እንግዲህ ያው መተላለፊያ መንገዶች በግብረስጋ ግንኙነት ብቻ አይደለም በተለያዩ መንገዶች ስለሚመጣ ሁላችንም መጠንቀቅ መቻል አለብን። በየትኛው ምክንያት ተይዘን እንደሆነ ልናውቅ ስለማንችል ምናልባት እናትህ አባትህ ወንድምህ በኤችአይቪ ቫይረስ ተይዞ ቢሆን እነሱን ላታገላቸው ትችላለህ ካጠገባቸው ሆነ ብዙ አይነት ምክሮችን ልትለግሳቸው ትችላለህ ልታገዛቸው ትችላለህ። ሌሎች ወገኖቻችን ጋር የሚደርሰው ችግር ተመሳሳይ ስለሆነ ሁላችንም ይህ ማግለል የሚባለውን ነገር ትተን እንደዚሁም ከጎናቸው ሆነን እነሱን በማገዝ አብረናቸው መሆናችንን ማሳየት መቻል አለብን። እንግዲህ ከፕሮግራማችን ብዙ ነገሮችን እንደተማራችሁ ተስፋ እናደርጋለን። በሌላ ፕሮግራም እስከነገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።